ሪያል ቀየርኩኝ የኢትዮጵያን ትንሳኤ ሳላይ ምንም አልፈልግም ጺሜን ጸውሬን ያስላጩኝ ልጆቼ ናቸው ዩቲዩብ ላይ ስትቀርብ አባታ አባቴ ይሄ ነው ወይ እንዳይባል ለልጆቼ ዝ ነው አሁን ይህንን ምንጭ እና በቃ እንሰባሰብ እንነጋገር አቡነ ሄኖክ መለመን አልነበረባቸው ዚኖዶስስ ምን ያርግ የሚሰማው መንግስት ጠፋ አብይ አህመድ ናቃቸው ይቅርታ እንኳን አልጠይቅም አለ ናቅን ተናቅን በኛ ስህተት ነው የተናቅን እኔ በማንም አላለቅስም በማንም አላለቅስም እኛ እንድንናቅ ያደረገን ራሳችንን እንድንናቅ ያደረግ ነው ፕሮፌሰሮች ቆይ ይውጣልኝ ራሴን አልታመም መታመምም እንዳይኖር እንግዲህ መቼም ትናንትና መላከ ሰላም አባይለ ገብርኤል እዚህ ያለቀሱ ሁላችንም ስናለቅስ ነበር። ዛሬ ደግሞ እንግዲህ መምህራችን ወንድማችን መምህር ዘመርቁን እንግዲህ ሰው እንግዲህ ያለውን ሁሉ ከሰጠ ምን ማድረግ ይችላል ያለህን አይደለም አሁን አቡነ ሄኖክ የተናገሩትን ሰምታችኋል ጠቅላይ ሚኒስትሩ ጋር ይሄዳሉ ብሏል። ጠቅላይ ሚኒስትሩ ፕሮቴስታንት ነው፣ እስላማዊ ባክግራውንድ ያለው ነው። ክሬዲት የሚያዝለት ሁለቱን ሲኖዶሶች አስታርቋል ብለው ነው እና አባ ወልደ ትንሳኤ እነ ሌሎቹ አሁን አፋቸውን የለጎሙት ያን ክሬዲት ስላዩ ነው። ምንም አያደርግላቸውም። ደመቀ መኮንን እስላም ነው። ሙፈሪ አጥቃሚ እናት ወይ ለኛ መፍትሄ የምትሰጠን? ንጉሱ ጥላው ናቸው ወይ መፍትሄ የሚሰጡን? ማንም መፍትሄ አይሰጠንም። መፍትሄው እግዚአብሔር ጋ ነው ያለው። እኛ ከተባበርን ግን እንችላለን፣ አልኳችሁ እንችላለን። የሀገር ቤቱን ማንቃት፣ በኢኮኖሚ መጠንከር፣ መስራት፣ መረዳዳት፣ እኔ ሳይሆን ሌላ ብለን ማሳለፍ አለብን። አዎ ደጅ ጠኝ የሆነች ቤተክርስቲያን እንዳለቀስን አንቀርም። እንዳለቀስኩ አልቀርም። ይጨርሻለሁ። እግዚአብሔር ያክብርልን መምህር ዘመድኩን። እጅግ በጣም በቁጭት መንፈስ በእንባ ከቤተሰቦቹ ከልጆቹ ተለይቶ ትላንትና እያሳየ የነበረ በእግሩ የሚሄድበትን ኔትወርክ ፍለጋ እኔ አልሞክረውም እግዚአብሔር በሚያውቀው። እጅግ በጣም ጫካ ነው እና በጣም ነው የሚያስፈራው። በዛ አይደለም በቀን በብርሃን መሄድ ከባድ ነው እና በቪዲዮ እያሳየኝ በጣም ጠባብ መንገድ ጫካ። ይህ ሰው እዚህ ደረጃ መስዋዕትነት እየከፈለ ያለው ከብሮ የሚኖር ሰው ነው፣ ባለጸጋም ነው። ግን ራሱን ትቶ ራሱን ዝቅ አድርጎ ለሀገር ለቤተ ክርስቲያን ሲጥር ዛሬ በተለይ በዚህ እንባ ይህንን ጥሪ ያስተላለፈው ይህን የምትሰሙ እርግጥ ነው ባትሰሙትም ባትገቡም ዘመድኩን እንዲህ አለ፣ መምህር ሳሙኤል እንዲህ አለ፣ መጋቢ ጥበብ እንዲህ አለ ተብለን ትሰማላችሁ። አንድ ነገር ላስረግጥላችሁ፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆነን የምናገለግል ካህናት የትኛውንም አይነት ማዕረግ ይኑረን ዛሬ ላይ ለመድረሳችን ቤተክርስቲያን ናት። የተናናቅንበት ዘመን ይብቃል። የተገፋፋንበት ዘመን ይብቃል። ዛሬ እስኪ አንድ ላይ እንቁም። ዛሬ እስኪ አንድ እንሆን። በአንድ አውደ ምሕረት ላይ ቆመን እስኪ እንታይ። መናናቁን እናቆመው። እርስ በርሳችን መገፋፋቱን እናቆመው። እስኪ አንድ ሰው ብቻውን ምን ለአንድ ነፍሱ አሁን እኮ እንደማናችንም እንደማንኛውም ሰው ዩቲዩብ ከፍቶ እየሰራ ነው። ዩቲዩብ በሚያው ይከፍለዋል። አፉን አሳምሮ መኖር ይችላል። እንደምንም አድርጎ በብዙ ሰዎች አፍ እንደ ሬት የሚታየው
ብዙ ሰዎች ጣታቸውን የሚቀስሩበት ብዙ ሰዎች እዚ ኮሜንት ውስጥ አሁን ይያዩ ነው ብዙ ሰዎች ብዙ ነገር ይሉታል አሳልፈን ምን ሰጠውኛ ነው እኛ እሱማ ይያልን በመተቸት በመነቃቀፍ ይብቃን ያ ዘመን ይሄ የማብረካናት ሚዲያ ነው ካናት የሚስተባሰቡበት ስለ ካናት እውነት የሚነገርበት ለዛ ነው ዛሬ ሲከጥግ ድረስ የተነገረንን ውጠን እስኪ አንደነሁን ይብቃን እስኪ በቃ የተላየንበት የከሬ ማህበር የነከሌ ነው የከሌ የነከሌ ነው ነከሌን ያሉበት እስኪ ኑጣ የማህበር ሳቤን አውጥተን እንጣለና ሁላችንም እስኪ አንደንቀው ለቆምንበት ሁሉም ሰው ቢናገር የነም ይሁን አንዴት የፈረሰችን ቤተክርስቲያን ጣራዋን ለማስተካከል የኔ ጣራ የኔ ቆርቆሮ ይሻላል የኔ ሳር ይሻላል እስኪ መጀመሪያ ጠብ የሚያደርገውን ውሃ የሚያስገባውን ንድፋውና እንድፈነውና ከዛ በኋላ ስለ ኳሊቲ እናወራ ከዛ በኋላ ስለ ውቀት እናወራ እሱ ማህይም ነው እሱ አልተማረ እሱ ጨዋ ነው እሱ እንደዚህ ነው እሱ ሰንበት ተማሪ ነው እሱ እንደዚህ ነው ይብቃስ ይተማደርሰንም የተናንም መጸጋ ቢኖረን በፍቅር የሆነ ነገር ሁሉ እጅግ በጣም የተወደደ ነገር ነውና መምህር ዘመድኩን በእውነት ከልቤ አመሰግናለሁ ይሄ ብቻ አይደለም እንደምታዩት